እኔ ሀገሬ ለመግባት ነው የምፈልገው። ሀገሬ ብቻ ነው መግባት የምፈልገው። ሲጀመር እናትና አባት የለኝም። የቲም ነኝ። ያሳደገችኝ ሴትዮዋለች ማለት ነው። ጎረቤት ናት እሷ እና እሷን ለማየት እፈልጋለሁኝ። 10 ዓመት ሙሉ አንድ ቀን ብር ልኮልኝ አያውቅም። ብር ላክል ለዚህ ልጅ እንግዲህ የተጨነቃችሁ ሁላችሁም እንኳን ደስ አላችሁ። ልጁ ተገኝቷል። ዱዓ አድርጉለት። የመን እስር ቤት ላይ ነው የሚገኘው። በዚሁ አጋጣሚ ድምፁን ስለሰሙ ቤተሰቦቹ በጣም ደስ ብሎኛል እና የበለጠ ደግሞ ከቤተሰቦቹ የሚገናኝበትን ጊዜ ቅርብ ያርግለት። የመን ላይ ታስሮ ነው ያለው። እንደዚህ ደግሞ ቤት የምታጸዱ ፎቅ ላይ ተሰቅላችሁ መስታወት እንደዚህ የምታጸዱ ሰዎች እባካችሁ ለራሳችሁ አስቡ። እባካችሁ የምር በሰከንድ በምትፈጠረው ስህተት ራሳችሁን ህይወታችሁን እንዳታጡ እንደዚህ የምታጸዱ ሰዎች ማለት ነው። ወላሂ እውነቴ ነው። በጣም ከባድ ነው ይሄ ስራ። ብዙዎቹ ወድቀው ህይወታቸው የሚያልፈው አብዛኞቹ በእንደዚህ አይነቱ ስራ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴም አዲስ የሆናችሁ ሰብስክራይብ አድርጉ እና መግቢያ ላይ የሰማችሁት ቪዲዮ በጣም ያሳዝናል። እውነት ለመናገር 10 ዓመት ድረስ አንዲት እህታችን ያለ ደሞዝ እስካሁን ድረስ በዛ ላይ የቲም ነኝ አለች። በጣም የምታሳዝን እህት ናት። ወላሂ እኔ እንጃ ብቻ በየቦታው በየቤቱ ያለው መከራ በየቤቱ ያለውን ስቃይ ስትሰሙ ወላሂ እኛ በሄድንበት ለምንድን ነው እንደዚህ ስቃያችን መከራችን የበዛ? እውነት ለመናገር እኔ እስክራ ገባኝ። ወላሂ እንዳለ ብዙ እህቶቻችን በቲክቶክ ላይ እየወጡ እባካችሁ ሊገሉኝ ነው ድረሱልኝ። እንግዲህ እዚህ ጋር ልብሴ ያው የራሴን ልብስ የስራ ልብሴን እያጠፍኩ ነው። እኔ ብዙ ጊዜ ልብሴን የምር ክሎሪክስ ነው የሚጨርስብኝ። ልብሱ ምንም ሳይሆን ክሎሪክስ በቃ ፊት ለፊቱን እንዳለ ያልቃል እና እኔን እንዳይጨርሰኝ እንጂ ልብሱ ማለሽ ምንም ችግር የለውም። እና ወደ ሀሳቤ ሲሄድ ወላሂ እህቶቻችን በተለይ በዚህ ሰሞን ብዙ እህቶቻችን ሊገሉኝ ነው፣ ሽንት ቤት ተዘግቶብኛል፣ ምግብ አይሰጡኝም፣ እባካችሁ ደሞዝ እስካሁን አልተሰጠኝም፣ ድረሱልኝ እባካችሁ የሚሉ እህቶቻችን በጣም በዝተዋል። ብዙ ጊዜ እኛ ከሀገር ስንመጣ ማለት ነው ወደ ስደት ስንመጣ መብታችንና ግዴታችን አናቅም። ወላሂ እኔ ራሱ ከኢትዮጵያ ወደዚህ ሲመጣ ወላ የምን ቁጥር ወለሸይ ባዶዬን ነው የመጣሁት። ምንም አይነት ቁጥር ሳልይዝ ወላ የቢሮ ወላ የኤጀንሲ ያንትኛ ምንም ነገር በቃ ዘው ብዬ ነው የመጣሁት። እና ብዙ ጊዜ ሁላችንም እንደዚህ ነው የምንመጣው። እዚህ ከመጣን በኋላ ወይ ስልክ አይሰጡንም፣ ወይ መጥፎ ቤት ያጋጥመናል፣ ወይ በራሳችን ችግር ይደርስብናል። ያኔ በቃ ስልክ ስለሌለን የምናውቀው ስልክ ስለሌለ ወደ ቢሮ ለመደወል ራሱ ቁጥር ስለሌላችሁ በእጃችሁ ስልክ ስለሌላችሁ ብቻ ለብዙ ዓመታት እንደዚህ ትሰቃያላችሁ። እኔ ያጋጠሙን ብዙ ልጆች አሉ። አንዳንድ ያልፎ አልፎ እስትራሃ ምናምን ስንሄድ ብዙ እህቶቻችን ያለ ስልክ ከመጡ ዓመታትን አስቆጥረው እባክሽ ደውይልኝ እናቴ ናፍቃኛለች፣ እባክሽ አያቴ ሞታ ነበረ እያወራው እናቴን ሳላወራትም ካርዱ አለቀብኝ አምጭልኝ ብላት አላመጣችልኝም የሚሉ ብዙ ልጆች አሉ። የምር አንዳንዴ ስትገናኙ እንደዚህ ሰርግ ምናምን ስትሄዱ ከሰራተኞች ስትገናኙ ብዙ ሰራተኞች የተጨቆኑ በቃ እንዳለ በቃ ምን ልበላችሁ ስነ ልቦናቸው የተጎዳ ለዛውም እየሰሩ እና አንዳንድ የተረገሙ አሰሪዎች እንደዚህ ናቸው። በቃ ምንም እንትን አይሉም። አሁን መግቢያ ላይ የሰማችኋት እህታችን ወላሂ ያስገባላችኋለሁ ቪዲዮን። መጨረሻዋ በጣም ነው የሚያሳዝነው። 10 ዓመት ያለ ደሞዝ ሰርታ እንደገና ደግሞ ታማ ሽንት ቤት ላይ ወድቃ ኩላሊቷ ፌል አድርጎ ሆስፒታል እንግዲህ ወስደው ጥለዋት እነሱ ሌላ ሰራተኛ ነው ያመጡት። በዚህ ልክ ነው እኛ ስንወድቅ እኛ በቃ ከጥቅም ውጪ ስንሆን ማንም ዞር ብሎ አያንም፣ ሌላ ነው የሚተኩት፣ እናንተን አውጥተው ጥለው ማለት ነው። ማንኛችንም ብንሆን ስንሰራላቸው ስንፈጋላቸው ነው ቤታቸው ላይ የሚያስቀምጡን። ስትታመሙ ወይ የሆነ ችግር ቢደርስባችሁ ማንም አያስቀምጣችሁ ማንም። ስለዚህ እባካችሁ ባገኛችሁት አጋጣሚ እንደዚህ አይነት ችግር ያለባችሁ ሰዎች ቢያንስ የሆነ አጋጣሚ ስልክ ባገኛችሁበት ከሰው ጋር ለመገናኘት ይህንን ችግራችሁን
በአሁኑ ሰዓት ማሻአላ በቲክቶክ የሆነ ችግር ቢደርስባችሁ በተለይ ህጋዊ ከሆናችሁ ወጣችሁ ትስ ብትሉ አዳሜ ሁሉ ነው የሚቀባበለው። እውነት በጣም ነው ደስ ያለኝ በዚህ ማለት ነው። ሚዲያ በጣም ከምላችሁ በላይ ለብዙዎቹ ህይወታቸው እንዲታደጋቸው የሆነ ሚዲያ ነው ቲክቶክ ማለት ነው። አቡ አሚራ ባለፈው አይታችኋል። ጆርዳን ነው የት ነው የሆነች እህታችን ሁለት እህቶቻችንን አስወጥተዋል። ፊታቸው በማዲያት ተቃጥሉ። አንድ የለችም እያለ አንዷ ደግሞ ምግብ ምናምን ነገር የምትከለክል ብቻ አይታችኋል። እነሱ እንዴት አድርገው ብዙ ወንድሞቻችን እህቶቻችን ተረባርበው እንዴት አድርገው እንዳስወጣቸው። እንደገና ደግሞ ታጠቅ ሚዲያ ለስንት አመታት ደሞዛቸው ሳይሰጣቸው የኖሩ እህቶቼ ደሞዛቸውን በትክክለኛ መረጃ ካላችሁ ሀቅ ካላችሁ በሚዲያ ወጣችሁ ስትናገሩ ሰዎች ይቀባበሉታል፣ መፍትሄ አታጡ። የምር ወጣችሁ ተናገሩ። የምትወጡበት መንገድ ካገኛችሁ አትጥፉ። መጥፋት ከባድ ነው በአሁኑ ሰዓት፣ አትጥፉ። እዛው ህጋዊ የሆናችሁ ያላችሁ መፍትሄያችሁ መፈለግ ነው ያለባችሁ። እና እህታችን እንግዲህ እችን ቮይስ ለአዚዛ አስቀምጣላት። መልሳ አዚዛ ስትደውል ልጅቷ ራሷን ስታ ሽንት ቤት ላይ ወድቃ ሆስፒታል ወስደዋታል፣ አምቡላንስ ጠርቶ ምናምን ተብሎ እንግዲህ እንደዚህ ብላ ስታወራ ያችኛዋ ሰራተኛ አስቡት፣ ለራሳቸው ሌላ ሰራተኛ አመጡ። እቺን ግን ለአስር አመታት እያሰቃዩት አስቡ። ሻንጣዬን አቃጠለብኝ፣ ብሬንም አይሰጠኝ፣ ምን አርጊ ነው የሚሏት? በአላ እንደ አንዳንዶቹ የተረገሙ ወላሂ ላዚም ምን አርጊ ነው የሚሏት? እቺን ምስኪን ከሀገራ የወጣችሁ እኮ ቸግሯት ነው። ወላሂ እኛ ምግብ አልቸገረን፣ ልብስ አልቸገረን፣ ምንም ነገር ብቻ ገንዘብ ፈልገን ወደዚህ የምንመጣው እና እባካችሁ ወላሂ ከምንም በላይ ራሳችን ምቾት ከሌለን ብንሰራ ገንዘብ ብንይዝ ምንም አያደርግልንም፣ ካልተመቸን ማለት ነው። እንደዚህ አይነት ፎቅ የምታጸዱ ሰዎች ወላሂ እባካችሁ፣ ስንቶቹ ህይወታቸው አለፈ፣ ስንቶቹ ተሰብረው ፓራላይዝ የሆኑ አሉ። በየሐኪም ቤቱ በየሆስፒታሉ የወደቁትን የየቤቱ ይቁጠራቸው፣ በየቦታው አፋልጉኝ እባካችሁ። እህቴ ከዚህ እስከዚህ ቀን ድረስ አውርቻት ነበረ፣ ከዛም በኋላ ድምጿ ጠፋ፣ የት እንደሄደች አላቅም፣ የቤቷ ሴትዮ ስደውልላት አታነሳ ምናምን ብለን እንጨነቃለን አንዳንዴ። አያችሁ እንደዚህ አይነቱን ስራ ሲሰሩ ወይ ወድቀው ተሰብረው ሊሆን ይችላል፣ ወይ የሆነ ነገር ሆነው ሆስፒታል ወስደው ጥለዋቸው መጥተው ሊሆኑ ይችላል። ሀታ ማለት ጥሩ ቢሆኑ ሰዎቻችሁ ወላህ ላዚም እናንተ የሚከታተላችሁ ሰው ከሌለ ወላህ የእናንተ ሰራተኛ እንደዚህ ሆናለች ብለው ለኤምባሲ ሄደው አያመለክቱም የሚጠይቃቸው እስከሚመጣ ድረስ። ስለዚህ እራሳችሁን ጠብቁ። በተለይ እንደዚህ አይነቱ ነገር ዱባይ ላይ ነው የሚበዛው። ዱባይ፣ ቤሩት ምናምን ነው መሰለኝ። እዚህ እህቴ እኮ ዱባይ ባለፈው ሳሪ ቤት ሰምታችኋል? የንትን የምንድን ነው የውሃ ገንዳ ስታጥብ ወድቃ ውስጡ ላይ ሞታ ተገኘች የተባለችዋን ልጅ ሰምታችኋል? ሳሪ ቤት ላይቭ ላይ ነው እንግዲህ ገብታ እህቷ እያለቀሰች ስትናገር የነበረው የውሃ ገንዳ እጠቢ ተብላ ወደ ታች ተፈጥፍጣ ከላስ በዛው ህይወቷ አለፈ። አስክሬኗ ሆስፒታል ላይ አለ፣ ሄደሽ ማየት ትችያለሽ ነው የተባለችው እህቷ ማለት ነው። እና በዚህን ልክ ነው እኛ እያለን ነው የሚፈልጉን፣ ጤናችን እስካለ ነው ሰዎቹ የሚፈልጉን። ስትወጥቁ፣ ስትሰበሩ፣ የሆነ ነገር ስትሆኑ፣ ስትታመሙ ወላሂ ሌላ ነው የሚያመጡት። ሌላ አለጡ ደቂቃ አይቆዩ። እና ለዚህ ነው ወይ ራሳችሁን አሳልፋችሁ ህይወታችሁን እስከምታጡ ድረስ የእነሱን ስራ እንትን የምትሉት? የአቅሜን ያክል እሰራለሁ፣ ያለ አቅሜን አልሰራም። እኔ ቤት ለምሳሌ እንትን አለ፣ ደረጅ ማለት ነው፣ ልጆቹ ላይ እና ታች የሚሉበት። ትዳር የያዙ ልጆቿ ላይ ነው ያሉት። ከዛ የመጀመሪያ ጊዜ የመጀመሪያ ሲሆን ልጆቹ እኔ ከመጣው በኋላ ነው እንትናቸውን ትዳራቸውን የያዙት፣ ቋንቋ ማወቅ ያለው ምናምን። ከዛ እጠቢ አለች። እጠቢ ስትለኝ ተናደድኩ፣ ፈራው። ደግሞ በጣም ላይ እንትን ነው ያስፈራል። ኪራይም ጉም ጉም
قوم يلا ماما جت، قوم قوم ماما جت يلا يلا تعال قوم. بسم الله الرحمن الرحيم. يا قبر يا ناس دنقتني يا لج انها تنيتو واسفرة سونتو قزقزوال يا ساتر تصبر بسلام انها اتقبي ستلين انبينا يا الكوات اني على اتنين انا الچلوم بطعم نومي اسفرة وبتعو ان لون يتقترى درجنو مقفونو انا على اتبوم على الكوات بوزو قزي على اتشين بقى اني اهين انتبي كاشين والله اسافرين يا الكوات አሳፍሪን ስላት ወላሂ አንድ ቀን ጨምራ አጣብ ያላለችኝ በሳምንት ሐሙስ ይመጣል ማታ ማታ አጥቦት ይሄዳል እንትን ማለት ነው ህንዴውን በእንግል እና ከዛን ጊዜ ጀምሮ አጣቢ አትለኝም መላቻለሁ እና ያላቅማችሁን አትስሩ ለማለት ነው እህቶቼ የዚችን እህታችን እንትን ደግሞ ሲላስገባላችሁ የምር በጣም ነው የምታሳዝነው በዛ ላይ የቲም ናት 10 አመት ድረስ ያለ ደግሞ ዘስቡት እንኳን 10 አመት ያንድ ወር ራሱ ካልተሰጠን ምን ያክል ስነ ልቦናችን እንደሚጎዳኛ እኮ ከሀገራችን እና ኩላሊቴ አንድኛው ፌል አርጓል አንድኛው ደግሞ ትንሽ ነው የቀረው እሱም ነው የተባልኩት ማለት ነው እና ምንም ምንም ነገር የለኝም በቃ ገሬ ምንም የምትዩ ነገር የለም እህቴ ዛሬ ደውዬላት ነበር የዚችን የልጅ ቁጥር አንስቼ ሌላው እህታችን ተተክታ አነሳችልኝ ሽንት ቤት ወድቃ ሆስፒታል አምቡላንስ አስጠርተው አስወስደዋታል አለችኝ ልጅቱ ምን ላይ ተንዳለሽ ታቂያለሽ ወይ ብላት እማቀው ነገር የለም ስልክ ቁጥር ራሷ የላትም አዲሷ ሰራተኛ ነው ነጭ ስልክ ቁጥሯን ያዘችው ማለት ነው እህቶቼ የባሰ አደጋ ከመድረስ ከመድረሱ በፊት እዚህ ደረጃ ከመድረሳችሁ በፊት ሰዎቻችሁ ሲበድሏችሁም ደሞዝም ሳይሰጧችሁ ታማችሁ ሳትታከሙ ስትቀሩ 10 አመት ኢጃዛ ሳትሳፈሩ ስትቀሩ የ10 አመቱ አይደለም የትላንትናው ዛሬ አይደለም እንግዲህ ሰማችሁ የምር በጣም ነው የምታሳዝነው እንግዲህ አዚዛ በዚህ እንትን ቮይስ ባስቀመጠችላት ስልክ ደውላ ስትጠይቅ ምንድነው ያለቻት ሌላ ሰራተኛ አንስታ ልጅቷ ሽንት ቤት ላይ ራስዋን አንስታ ወጥቃ አንስተው ሆስፒታል ወስደዋታል ብላ ነው የነገረችኝ አለች ሌላኛ የተሰራተኛ አዲስ የመጣችው እና አስቡት እንደዚህ ነንኛ በቃ ከተበላሽም በኋላ አውጥቶ መጣል ነው ይደረሽ ምንንሽ ምን ቸገረሽ የሚለን የለም ራሳችሁን ሰጥቶትቁ በፊት ጣብቁ በቃ والله ሰጥቶትቁ በፊት ከወደቃችሁ ማንንም ሊደርስላችሁ አይችልም በተለይ በስደት ከባድ ነው እና 10 አመት ድረስ በባዶ አሰርቶ አስፈግቷት እንደ አገሯ ምን አለ ቢያሳፍራት والله ምን አለበት ሐላሏን ሰጥቶ አገሯን ቢሸኛት ታማ እሷ ወደቀች ሆስፒታል ወስዶ ወርውሯት ሌላ ሰራተኛ አምጥቶ የሷንም እኔ የሚገርመኝ ስልክ ካላችሁ ለምንድን ነው ማታወሩት ዝም 10 አመት ድረስ ለሞዝ አልተሰጠኝም ምትሉ ስልክ ካላችሁ በእጃችሁ ስልክ ካያዛችሁ ሀታ ኢንተርኔት ባይኖር እንኳን እናቴን አናግራለሁ ብላችሁ ይሁን በቃ ቤተሰብ ጋር ደውላችሁ እነ መፍቴ እንዲደረግላችሁ ማድረግ ነው 10 አመት ዝም ብላችሁ እየሰራችሁ ይሄው ራሳችሁ አደጋ ውስጥ በሽተኛ በጭንቀት የተነሳ ራሳችሁ በሽተኛ በቃ አሁን ያ 10 አመቱ ደሞዝ ራሱ ቢሰጣት እቺ ልጅ የኩላሊት በሽተኛ ሆናለች አያሳክማትም እስካሁን ድረስ የለፋችበት ማለት ነው ምንም አይጠቅማትም ጤናችን እስከምናጣ ድረስ ምን ሰራው ነገር እንንጃ ብቻ የሷ ያን ያለ ደሞዝም ብቻ ስለሆነ በጣም ነው የምታሳዝነው ብቻ አላህ ይሁንን ሁላችንም አላህ ወጥቶ ከመቅረት ይጠብቀን ከእንደዚህ አይነቱ ፈተና አላህ ይሰውረን እላችኋለሁ ወገኖቼ አላህ ይጠብቃችሁ በተለይ ባሁኑ ሰዓት አዲስ የሚመጡት የቢሮ ቁጥር መያዝ አለባቸው የኤምባሲያቸውን ቁጥር ማወቅ አለባቸው በቃ ከባድ ነው በጣም ብዙ ችግሮች ሊደርሱባቸው ይችላል አሰሪው ምናልባት አስቸጋሪ ሊሆን ይችላል ወንዱ ሊያስቸግራቸው ይችላል ብዙ ብዙ ነገር ስለዚህ ግዴታ የቢሮአችሁን ቁጥር ህጋዊ ከሆናችሁ ምንም ነገር አትፍሩ ብቻ ህገወጥ አትሁኑ ህገወጦች ናቸው አስቸጋሪው ለነሱ ሰው እንኳን እንዲደርስላቸው የማይመቸው ህገወጥ ስንሆን ነው እና አላህ ይዘንልን እላችኋለሁ ችግር አውጥተው